እኔ እኮ በጣም ነው የምወድ። ምንም እኮ በጣም ነው የምወድ። ረታይ ልጄ ታይ እንደ አባትም እንደ እናትም ሁሉ ሆኜ እኮ ነው ያሳደግሽ። አባዬ ደግሞ በገባ ወጣ ቁጥር አግብያ ላይ ጭቅጭቅ ስለሆነ አንተን አስተዋውቀና ርፍላለሁ። እስቲ አስቢው ግን በዚህ በኑሮ ድነት እኔና አንቺ ተጋብተን እንዴት ብዬ ነው ማኖርሽ? አካውንት ውስጥ ስንት ገንዘብ ነው? አንድሽ እኮ ዘይት እንኳን አይገዛም እኮ። እኔና አንተ መኖር ያለብን በወጣልን ህግ መሰረት ነው። እመኝ ማበጠሩ እኔ ስራ አይደለ? አበጠራለሁ። ቆንጆ አድርጌ አበጠርልሻለሁ። ምኞቴ መናኛ ሆኖ መናቀረ መናቀረ እናንተን የመሰለ የድህነት ታፔላ ላይ ጣላት። ይሄ ህግና ደንብ ሳይሆን ይሄ ፍርደ ገምድልነት ነው። የአባቴን ስም አታንሳ። እንዲሁ ሰውዬው ፖለቲከኛ ስለሆኑ ፍቅርን ከፖለቲካ አንጻር መቃኘት ግን አግባብ ነው? እነዚህ ፖለቲከኞች ቀመር ያጡን ባክሽ። የእጅዋ ከፍርድ መቤት አይን የለመጣም ከፈልግ ራስ ታጣ። አባትሽ ባወጡት ህግ ለመተዳደር ስንል እኮ እየተራራቅን ነው። አሁን ትወደኛላ? እኔም እኮ ልቤ ያለ ቢሆንም ለአንቺ ያለኝ ስሜት ግን ትልቅ። ትላንት ላደረገው ነገር ዋጋ ይከፍልባታል። ከበቀል ፍቅር ይበልጣል። በቀል ያራርቃል እንጂ ያቀራል። ገና በልጅነት ሁለቱንም ታድላል፣ ማስተዋልና ኃይለኝነት። ታዲያ ይህን እቅፍ ለመሞቅ መታደል የሚጠይቅ አይመስልም? እሷ ለኛ ጥሩ መዘረጋችነች። አየ ደስታ ይ ልጁን ከልጅነት ጀምሮ የልብ ልብ እየሰጣችሁ ለዚህ አበቃችሁ። እስከ ደውል ምንም እንዳታድሩ። በቃ ምንም አምለጫ የለም። አንድ ፍሬ ልጅ ነው። ከተማሪዎቹ እድሜ ቢያንስ እንጂ አይበልጣቸው። በልጅነቱ ኃይለኛ ስለሆነ ይመስለኛል አካባቢ ለሚፈራው። ትላልቅ ሰዎች ጭምር ነው የሚፈሩት። ቆይ እሱ ማን አባቱ ስለሆነ ነው ሴቱም ወንዱም የምትንቦቀቦቁ? ከማን ጋር እያወራሽ ነው ታውቆሻል? እሺ ሰፈሬ እንኳን መግባት አልችልም፣ ቤቴ መግባት አልችልም። ያምሻል እንዴ? ቀስቴ እኮ ነው። ቀስቴ ይባላል። ቀስቴ ማን ነው? ቀስቴ ባታውቂው ነው የሚሻልሽ። ስለ እሱ ምንም ማወቅ አለብን። ስፈልግ ገደ ስሟ ማን ነው? እኔ ደግሞ ነገይን ራሴ በገነባው ትልቅ ዓለም ውስጥ ነው መኖር የምፈልገው። ያን ሊያደርግ ነው የሚቻለው ደግሞ ቆንጆ ነገር ነው። በቃ ፈቅዱት። እሱ ለእኛ ትርጉም የለው። ታዲያ እኔ እንዴት ደስተኛ ልሆን እችላለሁ? እባክሽ እሱ የኔ ጉዳይ አለ። ዝጌ ዝም ብላ ትጩ። የተቆረጡ ጣቶቹን እያየ ውሸት ምን ያህል ዋጋ እንደሚያስከፍል ይገባዋል። ገባ? አዝናለሁ። በጣም ይቅርታ። ከአቅሜ በላይ የሆኑ በሽታዎች አምጥተው ጭነውብኛል። አንዳንዴ ሰዎች ሲያዩኝ ከኋላቸው ወድቃለሁ። አንዳንዴም ደግሞ ከፊት ለፊታቸው ደፋለሁ። በአምቡላንስ ይወስዱኛል። በእግሬ ይመለሳሉ። በደሎችን ብዙ ችግሮችን እያየሁ ነው ያደግኩት። እዚህ ቤት መኖር ከፈለግሽ እንደ ህፃን ልጅ አንገትሽ እንደተሽ ኑር። እሺ ይቻላል። ይቻለም ዝብርቅርቅ ታዳላለች። ሳሚ ጉዳረኝ፣ ሳሚ ጉዳረኝ፣ ሳሚ ጉዳረኝ። ያው የትኛው ጅብድ የሰራ ነው ታሪክ? የትኛው ጥሩ ነገራችን ነው የሚነገረው? ጽጌ ምን ሆነሽ ነው? ማነው እንደዚህ ያደረገሽ?
ماني متاش ماكارتي ماكارتي نو انتي كذي بوالا يني مستنش من يبر اني نا سامي لجون يازوت الناي تلمده وتسكرتوت أنتين كان اللي أستلم ميتين من مين تايلو بنتي من الله سني كل شيء مثل أنتي بتشانو ما سووا. أسبوع تدري من شو قرالو. أنتي نعروتشن داسامي بمستر جاچو نونجي، بات أم بزوج نعري يا رجعين. بري لازم تكاي. إيه وشاتو؟ إيه وشاتو؟ متن وشاتو؟ وانا. يهونا علتمك علي نعرالا. ألو تركو؟ كسب كتم بلاي. إيه نسويت؟ بيجت أبارقو كرايلش مارن. جنان ده تللو كتش غرمن بونو ثاو كلا. شين كنيت أبرار رالي. أنا تيمش لجواب بتركو يوم ما تسويه من أدركل شال. إيه منو فتتك بني؟ ለያንዳን ዳቾ ይጃቾን ዋጋ አንዳንድ ግዜ ደሞ የጉዳታችን ምንጭ ሆናሉ በጣም ብዙ የጉዳቶች ቀን በጥቂት የደስታዎች ቀን ይሻራሉ ህግ አይኑ የታሰረው በደለኞችን ላለማየት ዝም በል I'm going to go to the house. لبان دهاوني لبان